የምትመለከቱት ሰይፉ ቤቢስ ነው በእያላችሁበት ጥሩ ጊዜ ወደ መጀመሪያ አንግዶች ያልፋለው ኢትዮጵያ ብሔራዊ ቡድን ተጫዋች ነው ግብጽ ላይ ፕሮፌሽናል ሆኖ እየተጫወተም ይገኛል ከአንድ አመት በፊት አግብቷል የልጅ አባትም ሆኗል ከባለቤቱ ጋር ጋብዝ አርጊዋለው ማን ነው ማለ ማልጓ ኦ ማልየን ማለ ኦ ሰላምታዬ እንዴት ነው ጥሩ ነው አይደል እጃን ሰጥም ሲተረጎ ምንድን ነው ሰላምታ አቀረብኩኝ ያው ደናናችሁ ሰላ አው ደናናችሁ አልኩኝ አው ደነታችሁ ነገራችሁ ኛሮት እንዴት ነሽ ደናነኝ ሰላም ነሽ ወይ ዋው በጣም ምታምር አታምርም ወይ እስኪ ከልብ ይዋት ኛሮትና ጋቶች ከተገባችሁ አንድ አመት ሆናችሁ አው የአንዲት ሴት ልጅ አንድ ሴት ልጅ ወለዳችሁ አው ስሟ ማን ተባለ ከነን ከነን በሱ ፍቃድ ማለት ነው አአ ደስ ይላል ያሳድግላችሁ አሜን አዎ ቁመታችሁም እኩል ነው አአ ኛሮት እንዴት ነው ማን ነው መጀመሪያ አብራችሁ ትማሩ ነበር አይደል አዎ ከልጅነት ጀምሮ የልጅነት አሁን ለምሳሌ እናንተ አሁን ዘፈን አለ ያኔ ልጅ ያለን ሆነሽ ጎረቤቴ የሚለው ዘፈን የእናንተን ፍቅር የሚገልጽ ይመስላችኋል? አዎ በተጓደ ጎረቤት ነበርች? አይ እንራራቃለን። ያው ግን ከልጅነት ጀምሮ አብራችሁ ነበርች? አብራችሁ ተምራችኋል? አዎ ወደ ፍቅር ግንኙነት እንዴት አደገ ይሄ ነገር? ያው እንደኔ ያው ብዙ ጊዜ ያው ሰው ስትቀራረቡ ያው የሆነ ስሜት ይሰማል። ስለዚህ ብዙ ጊዜ ነው ደሞ አንድ አካባቢ ነን አንድ ደሞ እንዳጋጣሚ አንድ ክፍል ነን ሁሌ ሰልፍ ደሞ ቁመታችሁ እኩል ስለሆነ አንድ ላይ መሰላችሁ ያው ያው ብዙ ጊዜ ያው አንዳንዱ ያረፍዳል ስለዚህ አብራችሁ ያ አብሮ የመማሩ ነገር ነበር ከዛ በኋላ ወደ ፍቅር ግንኙነት ተለወጠ ቁመታችሁ እኩል ነው ስንት ናችሁ 1.90 ኦ በጣም ደስ ይላል ኛሮት ሞዴል የሞና ሐሳብ የለሽም ምን ነው ምንድነው ሙያ ማለት አሁን ጋምቤላ ብዙ ጊዜ እሱ ኳስ ይጫወት አንቺ እዛ ነሽ አይደለ አሁን ደግሞ እዚህ መጣችኋል አዎ የቤት መቤት ነሽ ሊባል ይችላል አዎ ታዲያ እኔ መሰለች የጋምቤላ ቆንጆ ሞዴል ብትሆን እኮ እንዴ እንዴት ምን አሰባችሁ ወይስ አትፈልጊም አይ አልፈልግም እንዴ አይነት ታዋቂ መሆን አትፈልጊ? አዎ። ምን ችግር አለው ልጅ ታስቢያለሽ? እንዴ ዝም ብሎ መኖር ነው የምትፈልጊው? አዎ። የመጀመሪያ ጥያቄው ማን ያቀረበው የፍቅር ጥያቄው? ጋቶች ነው። ጋቶች ነው? አዎ። እርግጠኛ ነሽ? ጋቶች እውነት ነው? አዎ። ከዛ ተቀባይነት አገኘ? አዎ። አብራችሁ በፍቅር እንግዲህ ከልጅነታችሁ ጀምራችሁ ቆይታችሁ ከአመት በፊት ነው የተጋባችሁት? ሰርጋቹ ጋምቤላ ውስጥ ነበር እስኪ እንደው አልጠራችሁኝም ጋቶች ቃል ገብተልኝ እኮ አዎ ቃል ገብቼ ያው በከርቀቱ አንጻር ነው ምክንያቱም ጋምቤላ ያው ይርቃል በትራንስፖርት ነው ደሞ ያው በቤተሰብ እንት ነው እዚህ ባረክ ደስ ይለኝ ነበር አዲስ አበባ ሁሉም ሰው በቅርበት እንዲመጣ ማለት ግን ያው የቤተሰብ ነገር እዛ እንዲሆን ተደረገ በደንብ ደምቃል አዎ በባላዊ ደምቃፋራ አልጨፈረም? አይችልም። አይችልም። እሱ በቃ መሃል ላይ ኳስ ላይ ነው እንጂ ጨፈራ የለበትም። አንቺስ? ወከርኩኝ ትንሽ። ትንሽ? አዎ። እስኪ የሰርግ ጋምቤላ ዘፈን አለ? እንዴ? አለ? አለ? እስኪ አስተው እንደው በደምጽ እስኪ ምንድን? ገል አልቻለም። እስኪ አልቻለም። አልቻለም። ምን እንደው በደምጽ እንደው ግጥሙን በይልኝ እስኪ። አምሮ አልሸገኑ አምሮ አልሸገኑ አምሮ አልሸገኑ ይባላል አሁን በአማርኛ እሱ እንደሱ አይነት ስሜት አለው አዎ አለ አዎ ምንድነው ግጥሙ በቃ እስኪ ይውት ያምራል አዎ እቺ ዘፈኑን ተሰጡኝና ወይ ሬዲዮ ላይ አጫውተዋለሁ እሺ እንፈልጋ አዎ ሚዚዎች እንደማን ነበሩ ያው ሚዚዎቹ ያው ከዚህ አንደኛው ያው ራምኬል ያው እዚሁ ስለሚጫወት ይታወቃል ሌሎቹ ደግሞ ያው ግን ቆመት እኮ ነበራችሁ አይ በቆመት ሳይሆን ያው እበልጣችኋለሁ የሚበልጡኝም አሉ ግን ያው
በእንትን ነው በደረጃ አርገው እንዴ ይወረደ? አዎ እኔ አሁን መጥቼ እዚ ስር ቀበቶ ስር ልጥፍ ምን ይመስለኛል? ለዚህ ነው ሚዚያ ያላረከኝ ነበሩ ግን አጠራሉ በኔ ሳይዝ አይ መስለኝም ያው አጭር የሚባለው ያው ይበልጣል እኔ አጭር የሚባለው ከበለጠኝ እኔ የለውም ማለት ነው ግን ደስ የሚል ሰርክ ኮሮና ሊገባ አንድ ወር ሲቀረው አዎ ከዛ በኋላ አሁን ወደዚህ መጣችኋል አዎ ወደዚህ ኑሮ እንዴት ነው በአዲስ አበባ ኛሮት ወደድሽው አዎ አሪፍ ነው ጋምቤላ ያለ እዚህ ሌለ ምን አለ እስኪ ንገሪኝ ዱቢስ ያረክሽው ያጣሽው እዚህ እ ነገር ጓደኞች አሳ ኮክ ካሁን ነገር ኦ አሳ እዛ በደንብ አለ አዎ በደንብ አለ እዛ እዚህ ደግሞ ጥቅስ ብቻ ነው አሳ መብላት በበላህት ይሏል አሳው ይል አሳው ይል አይ የጋምቤላ ይለያል አሳው አረ ተው ይለያል ወይኔ ቆይ እንደው የምግብ ነገር ካነሳችሁ ባህላዊ የሆነ ጋምቤላን የሚገልጽ ምግብ ምን ምን አለ በተለይ አንቺ የምትችው ኛሮት በእኛ ኮፕ ነው ኮፕ አህ ኮፕ እንዴት ነው የሚሰራው በቆሎ ዱቄት በቆሎ ዱቄት ይደረጋል ሲቦካና ከዛ እንዴት ይሆናል አህ በዘይት ይጠበሳል አይ ትንሽ ዘይት ጨምራለና ከዛ ደግሞ ላይ ላይ ታረጋለ መቼ ነው የምትጋብዙኝ ያው ብቻ ደውል ሲረበ ደውል ያዝ ያረጋል በጣም ለምሳሌ አሁን ኢትዮጵያ በጣም ሰፊ ሀገር ነች አንዱ ባህል ወደ አንዱ ሼር የማድረግ ነገር ላይ ደከም እንላለን ለዛ ምግባችንን ፕሮሞት ማድረግ አለብን እኮ ማስተዋወቅ አለብን ያሮት ሬስቶራንት ንክፈት እንዴት ነው አህ ሙያ ላይ እንዴት ነች አንደኛ ነች አንተስ እንዴት ነህ ታግዛታለህ ለሷ ብቻ ነው የታውቀው አይዮ መካከለኛ አይችልም ወነት አግዘኛ ወጥ መጥረግ ብቻ ነው ቤት መጥረግ ብቻ ነው ሌላ ምንም ነገር ያገዘኝ አይደለም ጋቶች እኔ ቢው ከሀገር ሰውጣ እችላለሁ ግብስ ታዘጋጅ ነበር ምግብ አዎ ራቴ ሰራል ተሰራ ነበር ዛ ምግብ አዎ ከዚህ ምን ይዘህ ምንም በዛው ባለው እዛ ለምሳሌ ምን አለ ማለት ያው ፓስታ አለ ያው ፓስታ ፓስታ ሩዝ አለ ከዚህ በሶ ይዛት ሄድም ነበር ስኮ ለስፖርተኛ ጥሩ ነው ይባላል አይደል ይባላል ለዛ ሀገር ይሆናል እዛ ባለው ግን አንተ አሁን ምግብ ታዘጋጃለህ በራስህ ይጣፍጠኛል ለሰው ሰ አረተው አዎ ለራስህ ለራስህ ይጣፍጠዋል እንጂ ላንቺ አልቀምሰ አትቀምሽም አዎ ስማ ሰርተ ራስ ነው የምትበላው እንጂ ለሰው አይሆንም ነው የምትለው እኮ ባለቤት አይ ይሄን ወቀሳ እንዴት አየው ለሰው ነው ባለሙያ ስለሆነች ምን ለሌሎቹ ግን አንደኛ ነው አይ ደስ ይላል በጣም ጋምቤላ አሁን እዚህ እኔ ያላችሁት ግን ጋምቤላ ቤተሰብ አለ መቼም ኮሮና እንዴት ነው መቼም አይታችኋል ብዙ ሰው እየጎዳ ነው ጋምቤላ ውስጥ አሁን ስለ ኮሮና ምክንያቱም ከአዲስ አበባ ወጣ ሲባል ኮሮና ያለ አይመስልም የሚባል ነገር ሰማለሁ ታዝባችኋል እናንተ ወይስ የጋምቤላ ህዝብ ጥንቁቅ ነው አይ ታዝበናል ያው ሁሉም ጋር ነው አሁን ከቢያንስ ትንሽ አሁን ከአዲስ አበባ ነው የጀመረው ኮሮና የሚሉት ስለዚህ ወደዛ አዲስ አበባ እንትን ሲባል ያው እነሱም ትኩረት አይሰጡትም ምክንያቱም እንጃ እንዴት እንደሆነ ያው የኛ ሀገር ያው በተለይ ጋምቤላ ባይናቸው ያዩት ነው እንደነን የሚሉት አሁን ዝም ብሎ ጉንፋን ስለሆነ ያው የነበረ ነው የሚሉት በጉንፋን ሲባል ሳል ሲባል የነበረ ነው የሚሉት ከዚህ የበለጠ በሽታዎች አሉ ነው የሚሉት እደስ ኦ አንተ ግን እንደው ቀና አንተ ተጠቅመ እንደው የማስተማር ሙከራ አላረከም ያው አላገኘውም እድል አላገኘውም ብዙ ጊዜ ያው የዛኔ ሲሄድ ለሁለት ሳምንት ነበር ሄድኩኝ እና ከዛ በኋላ ተመለስኩ ወዲያው ግን ያው ዶክተር የሆነ ጓደኛ አለኝ እሱም ይዘይም ነበር ያው እሱ ይነግራቸዋል ያው አይሰሙትም ግን ያው አሁን እንትን ያሉት አክም ቤት ሄዶ ሲመረመሩ ያው እንትኖቹ የምልክቶቹ ከተገኘባቸው ያው ጥሎ ነው የሚሄዱት እነሱ ኦ ጥንቃቄ ይላል አዎ ይሄ በመላ ኢትዮጵያ ችግር ነው መቼም አዎ አንዱ እንደውም የሰማሁት ምንድነው ሁለት የኮሮና ይዞት ሰው ሁለት የኮሮና ያዘው ሰው አለ ግዲያስ የመጀመሪያ ዙር ጨመ ሁለተኛ ይዞታል ሁለተኛ ይዞት ደግሞ ለሶስተኛው ማይጠነቀቀው እና ሲያገኙት
ማስኩ እንደዚህ አርጎታል። ምን ቢሉ ጥሩ ነው? በቃ ይሄ ሁለት የኮሮና ስለያዘ አንበል አረጋው አይደል አላችሁ? እና ይሄን ያህል ሰው እንግዲህ አስ ሁለት የከታሸና ከመወከረው ለሶስተኛው እንዴት አይጠነቀቅ? እኳ ሱ ለከነው ተነቀቀው ይጎላልኛ አጋ። ግን ያው ብዙም እንደ ውጮቹ እንትን ስለላላ ነው መሰለኝ። አዎ ወይ ከመንበለው ምግቦች የተነሳ ሊሆን ይችላል የተቋቋም ነው እንጂ እንግዲህ እሱም ደግሞ አግዞ ሊሆን ይችላል። አዎ እሱ ዋናው ያው አቅማችን አይቶ ነው እንግዲህ እሱ። ኛሮት ኳስቶች አለሽ? አዎ እንዴ የባልሽ ሙያ ስለሆነ ነው ወይንስ አስገድዶሽ ነው? አይ ከድሮ ጀምሮ ነው። ከድሮ ኳስ? አንቺ ነሽ እንደውም ኳስ ተጫዋች አረክሽ? ከሀገር ውስጥ የማደጋፊ ነው ነሽ? የቡና ነኝ። አይ ኢትዮጵያ ቡና፣ ኢትዮጵያ ቡና። ከውጭስ? አርሰናል። አሁንም? አዎ። ሙች? አንተስ? እኔ ያው የማንቸስተር ደጋፊ። ማንቼ ነው? ቤት ውስጥ ሁሌ እንጣላ ነበር። እንጣባለ? አዎ። አዎ። ሁሉ ጊዜ በቃ አሁን ግን ሁለታችሁም ወተት ነው የምትጠጡት በያስባለሁ። ሁለቱም እየተሸነፈ ነው። ያንሻለም ማለት ነው። ደርሰናል ለዋንጫ ነው የምንፎካከሩ። አይ እነሱ አለመውረድ ነው። አንድ እንደው ምን አለ መሰለ አርሰናል ደረጃ ሰንጠረዥ ውስጥ የቱ ጋር እንዳለ ላሳየኝ 10 ሚሊዮን ብር ሰጣለሁ አለ። ምክንያቱም ሰንጠረዥ ውስጥ ታው የለም። እንዲህ መሆኑ ትደግፊዋለሽ? አዎ። ጎበስ በቃ በቃ እንደ እምነት ነው ማለት ወደሽዋል ደምሽ ውስጥ ገብቷል። አዎ እንዳንቺ ባረገኝ ምክንያቱም እኔ ደስታ ከሌለ የለውም። ግን አግባብ ነው እንደዛ? ይወራ ይቻሉት እንግዲህ። አሁን አንተ ግብጽ ነበር የምትጫወተው አሁን ነጻት መስለኛል። አዎ ነጻ ነኝ። ይሄን የመሰለ ማለት ጥሩ እንት ላይ ተመስለኛለህ ጥሩ አቋም ላይ ያለህ ይመስለኛልና ያለ ክለብ መቀመጥ ልክ ነው? ያው ልክ አይደለም ግን ያው የኮሮና መጥቶ ሁሉ ነገር አበላሽቷል። አሁን የግብጽ ሊግ ራሱ ያው በቅርብ ነው እንኳን ያለቀው። አሁን ነው የተጀመረው። ቢያንስ ሁለት ጨዋታ ነው የተጫወቱት። ግን ያው በክለቡ የነበርኩበት ክለብ ወደ ሁለተኛ ዲቪዥን ስለወረደ እዛ ለመጫወት ደም አልፈለኩም። ያው ቢያንስ በአንድ አመት ሁሉ ነበርኝ። በዛ የተነሳ ያው በነጻ እንዲለቁኝ ነበር ያው እንቢ አሉ። ብዙ ረጅም ጊዜ ወሰደ ስንከራከር። ያው መጨረሻ ላይ ያው እኛ ጋር ተመጣለች ግዴታ ያው ሁሉ ስላለ ተመጣላሉ። ችግር የለም መጣለው አልኳቸው። ያው እዛ ዋናው ላይ ያሉ የሚከፍሉት ገንዘብ ቢያንሳታቸው ነው አይከፍሉም። አዎ በዛ የተነሳ ያው መጨረሻ ላይ ማማራይ ሲያጡ የግዴታ ለመጣሰል እንተናሉ። አይ በስምምነትና ፍረስ ምናምን አሉ። እኔም ደግሞ ይሻልኳቸው። አሁን ነጻ ነኝ። አሁን ነጻ ነኝ። አዎ እኛሮት የት የሀገር ውስጥ ክለብ ውስጥ እንድጫወትልሽ ተፈልጊያለሽ? የፈለገ እሱ የሱ ምርጫ ነው። አዎ የት መጫወት ፈልጋለሁ? ያው ቢያንስ ጥሩ ስኳድ ያላቸው ላይ በገባ ያው የተሻለ ነገር እንድሰራ ወይ ለራሴም ወይ ለቲሙ የተሻለ ደረጃ ለማድረስ ቢያንስ የተሻለ ልጆች ያሉበት አሪፍ ቲም አሪፍ ስኳድ ያለው በገባ ደስ ይለኛል። አዎ በቅርቡ ያየው ነበር የኢትዮጵያ ብሔራዊ ቡድን ላይ የለህበት የኔ ጥያቄ መጀመሪያ ካንተ የተሻለ አንተ ቦታ ላይ ሰው አለ ወይ? ሁለተኛ አንተ አለመጫወት እንዳትመረጥ አርጓል። ብዙ ጊዜ ኢትዮጵያ ለብሔራዊ ቡድን ለመጫወት ክለብ ውስጥ የምታሳየው እንቅስቃሴ ወሳኝ ነው ተብሎ ይታሰባል። ምንድነው ምክንያቱ? ያው ምክንያቱም በእርግጠኛ ተባላቅም ያው እንዳሰልጣኙ ነው። ምክንያቱም አሰልጣኙ ያው የራሱ ልጆች ለኔ አጫውት ይሆናሉ ብሎ የመረጣቸው ነገር አለ። ግን ያው አሁን በኮሮና ጊዜ ለረጅም ጊዜ የኢትዮጵያ ተቋርጦ ነበር። እኛ ቢያንስ እንኳን ከሀገር ውስጥ ተጫዋቾች በተሻለ እዛ እንጮት ነበር። ቢያንስ አቋም ላይ ያው ማች ፊትነስ የሚባለው ነገር ላይ ከሀገር ውስጥ ካሉት ትንሽ የተሻለን ነን ብዬ አስባለሁ። ግን ያው አሰልጣኙ አዲስም ስለነበረ
ያው የሱን የሚመቹትን ወይ ለነዚህ ለዚህ ጨዋታ ይሆኑኛል የሚለውን ተጫዋቾችን መርጧል። ስለዚህ ያው ለተቃውሞ አይችልም። ምክንያቱም እግር ኳስ ነው። ሌላ አሁን ዛሬ ባትመረጥ ነገ ለተጠራ ትችላለህ። ያው ብቻ ራስን ማዘጋጀት ነው፣ አቋምን ማስተካከል ነው። ብቻ ተሸንፍ ነው ታሸንፋ። ምክንያቱም ሁላችንም እንፈልገው ጥሩ ደረጃ እንድንደርስ። አሁን ግብጽ ስትጫወት ኢትዮጵያን ወከለ ነው፣ ኢትዮጵያዊ ተብለ ነው። ለእንዴት ነው ያላቸው አቀባበል ለኢትዮጵያን ተጫዋቾች? ያው የኢትዮጵያን ተጫዋቾች የነበርኩበት ቲም ያው ቢያንስ ሁለት ቲም ተጫውቻለሁ ዛ በሁለት አመት ውስጥ አሪፍ ነበር። ያው ተጫዋቾቹ ሁሉም ጥሩ ናቸው። ለተጫዋች ለዚህ ይላል ያው ሀገርን ያው ቢያንስ አንዳንዴ ስለአባይም ይቀልዳሉ። ምን ይላሉ? ያው ዋል ዘጉብን ነው ምናምን ይላሉ። ያው አረ ግድ የለም ምናምን አብረን ይበቃል ትላለህ አንተ? አዎ ይበቃል። ያው እኛም ትንሽ እንጠቀም እናንተ ተርፋቸዋል ምናምን አለ። ግን የፍቅር ነገር ነው ወይስ? አይ የፍቅር ነገር ነው። ግን ያው አንዳንዱ የምር ይናደዳሉ ሁሉም። የሆነ ሰሞን ራሱ ያው ስለአባይ ነበር የሚያወሩት ሁሉም። በቃ እዛ ሚዲያቸው ላይ ይሰማሉ መሰለኝ። እዛ እንዴት ውሃ ትዘጋላችሁ ምናምን ያው ለእኛም ጥቅም ነው ምናምን እላቸዋል። ማለት ያው አንዳንዴ አምባሳደር ነህ ብዬ አስባለሁ። በምትሄድበት ቦታ ሰዎች ጥያቄ ሲያነሱ የማረጋጋት ስራ መስራቱ ጥሩ ነው። ስለ ኢትዮጵያዊነት የሆነ ነገር በሉኝ እስኪ። እኛ ሮቴ ኢትዮጵያዊነት እንዴት ትገልጸዋለች? ብዙ ነገር ነው እስኪ። ምክንያቱም ኢትዮጵያ ማለት በጣም ሰፊ ሀገር ነች። ጋምቤላ ውስጥ ያለው ስሜት የሰው ባለቤትሽ ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። እንዲህ አይነት ነገሮችን ስታይ እንደ ስለ ኢትዮጵያዊነት የሆነ ነገር የምትይኝ ካለ ብዬ ነው። አይ በቃ ወስ ይግለጽ ሁሉንም ነገር ስሜቴን ስለሚያውቅ እሱ ይናገር። እስኪ በጋቶች በኩል ይገለጽ። ያው ኢትዮጵያዊነት ያው በጣም ትልቅ ነገር ነው። ምክንያቱም ያው ኢትዮጵያ የሚለውን ሀገር ነው የምንወክለው። በተለይ አሁን ከሀገር ወጥተህ ስትጮት በጣም ኩራት ይሰማል። ምክንያቱም ሀገርን ነው የምትወክለው፣ ህዝብን ነው የምትወክለው። ስለዚህ ህዝብን የሚያሰድብ ነገር ማድረግ አይጠበቅብህም። ስለዚህ ህዝብን የሚያስከብር ነገር ነው መስራት ያለብህ። እንደዛም ነው የምናደርገው። እዛ ከየት ነው ሲሉ ያው ከኢትዮጵያ ነው። ስለዚህ ኢትዮጵያዊ ነው የሚሉኝ በኮሚታተሩም በግብጾቹም ያው ከኢትዮጵያ ነው እንደዚህ እንደዚህ ነው የሚሉት። እና የዛን የኢትዮጵያ የሚባል ስም ሲጠራ ሁሉም ያውቀዋል፣ ሁሉም ተጫዋቾችን። እና ደስ ይላል በጣም ወክለህ ስትወጣ ሀገርን በጣም ነው ኩራት የሚሰማ። አማርኛሽ ጥሩ ነው። እዛ ጋምቤላ ውስጥ በደንብ ይወራል፣ ታወራላችሁ፣ መግባባት ይቻላል። ሳይ በቃ በደንብ ጥሩ አማርኛ ነው እያወራች ያለችው። እና አንተም ጥሩ ነው አማርኛ። ምንም አይለው ያው እዛ ይወራል። ምክንያቱም ያው የስራ ቋንቋ ስለሆነ ሁሉም ኢትዮጵያዊ የሚግባበብበት ስለሆነ ሁሉም ያወራሉ፣ በደንብ ያወራሉ። እዛ በደንብ ያወራሉ። እዛው ጋምቤላም ብትሄድ ያው በአማርኛ ነው የምታወራው። አልፎ አልፎ ያው የሀገረኛ ስትሰበሰብ ሰፈር ውስጥ ያ ቋንቋ ነው የምናወራ። ጋቶች ቤት ውስጥ ምን አይነት ሰው ነው? ጨዋ ሰው ነው፣ ተጫዋች ነው። በቃ ጥሩ ሰው ነው። በእኔ ጥሩ ነው። ውጭ ያለው ሰው ጋቶች አይቀየርም? ቤት ውስጥ አይቀየርም። ብዙ ጊዜ እንደው የሚያጋጫችሁ ነገር ምንድን ነው? ብዙ ነገር በቃ የሴትና የወንድ ነገር ታውቃለህ። እንዴት ትፈቱታላችሁ? በቀላል በቀልድ በቀልድ። አንቺ ትቀልጃለሽ? እሱም ይቀልድ። ከዛ በኋላ በቃ ወደ ኖርማል። ያ ብዙ ጊዜ አሁን ትሬሊንግ ልምምድ አለ፣ ከሀገር መውጣት አለ። በዛ ሰዓት ላይ ብቸኝነቱ እንዴት ነው የምትቋቋሚው? ችግር የለም ትችያለሽ። ለፍቅር ስል እኔማ ደምጃለሁ፣ ችግር የለም ስለለመድኩ። ስለዚህ አሁን አዲስ ክለብ ካገኘህ መጫወት ሀሳብ አለ? አዎ አለኝ። ቢያንስ በዚህ አመታችን አመት ሀገር ውስጥ ብጮት ደስ ይለኛል። ከቤተሰቦቼ ጋር እንኳን ችን ነገር ባሳልፍ ደስ ይለኛል። ግን ያው ካልሆነ ያው መውጣቱ ይሻላል። አሁን ለምሳሌ ፖለቲከኛ ሲያረጅ አጀንዳ ይሰቅላል ይባላል። እግር ኳስ ተጫዋች ሲያረጅ ጫማውን ሰቀለ ይባላል። ጋቶች መቼም ሁሌም እየተጫወትክ አትኖርም።
ልክ የጨዋታ ወይም ደግሞ ልክ ጨዋታ ስታቆም ምን የመሆን ሐሳብ አለ? ያው እንደኔ ያው ወደ ንግዱ ነው መንገቡ። አብራቹ ነው? ያ ነገ ጥሩ ነገር የሚወጣቹ ይመስላችሁ ይመስልሻል? አህ ይመስለኛል። ሐሳብ አለ? አይ ለጊዜው የለም። ግን ነጋዴ የምትሆኑ? አዎ ንግዱ ላይ። ስለዚህ ወደ ንግዱ የመግባት ሐሳብ አለ? አዎ ሱሳይሻል አይቀር። አሁን እኮ ዴስቲቪ መጥቶ ኢትዮጵያን ኳስ ተጫዋቾች ተንታኝ ይሆኑ ነው። ጋቶች እንደዛ ይሞን ሐሳብ የለም። የውጮቹን ሳይን ይመጣም ነው ምቃ ነው። እንደዛ ይሆን ሐሳብ አለ? አሁን ለምሳሌ በደንብ ቁጭ ብሎ ጨዋታ አይቶ ሐሳብ መስጠት ምናም ሊሆን ይችላል። እንደዛ እሱም ራሱ እኮ ጥሩ ገቢ ያስገባል። አዎ ሱአሪፍ ነው። በመክንያቱም ያው ያለፍክበት ወይ ያለበት ነው ሞያ ነው የምትገልጸው እና ደስ ይላል። አሁን በተለይ አሁን ድሮ የተጫውቶ ያለፉትን እነሱ ናቸው መተንተን ያለባቸው። ስለ ኳስ ውጪ እንደምናየው እዚህም መምጣት አለበት። ምክንያቱም ተጫውቶ ያለፉት ብዙ ተጫዋቾች ስመጥሮችም አሉ። ስለዚህ እነሱ ናቸው መተው ኳሶቹን። አሁን እኔ ዲኤስቲቪ መምጣቱ በጣም ጥሩ አጋጣሚ ነው ለእግር ኳስ ተጫዋቾች ለነበረ ላውንም ለአልፎ ለሄሉትም ማለት ነው። እና እነሱ ናቸው በቃ አሁን እግር ኳስ የተጫወተ ነው መተንተን ያለበት ስለ ኳስ። ስለዚህ ስም ጎለጎን ይታስብበታል ስም ለወደፊቱ። እንደዚህ በያሰብኩ ነበር የታገብኛለሽ ወይ ምናምን ፋሽን ነው አሁንም ድረስ የጋብቻ ጥያቄ ያቀርብኩበት ለየት ያለ መንገድ አለ ወይንስ ዝም ብለን የነገርካት? ያው መጀመሪያ ተውክ ስጀምር ያው በቁም ነገር ነው የምትሄደው። እሺ ስለዚህ በቁም ነገር ከተስማማችሁ በኋላ ያው ጸባያችሁን የተዋወቃችሁ እርስ በርስ ስለዚህ ያው ለመጋባትም ወይም ያልተመቸ ነገር ካለ በዛውም ይቋጫል። ግን ያው ስለ ጸባዩም ስለወደድኩ ስለተዋደድን እንዴት ጠየቃታው? ተንበርክከህ ድንገት ሳታስበው ነው ወይንስ በምን አይነት መንገድ ነው ታገብኛለሽ ወይ እንዴት አልካት? ያስም ጋምቤላ ነበረች ለጊዜው እኔም አዲስ አበባ ያው ስንጀምር ያው በስልክ ነበር። እሺ አው ካርድ አለቀ ካርድ እያወራችሁ? እሺ ረጅም ጊዜ ነበር ምናው ቢያንስ ከአንድ ሰዓት ምናምን በላይ። እሺ ከዛ የጋብቻውን ጥያቄ እንዴት አቀረበላት? ያው መጣች እዚህ ተገናኘን። ስለዚህ ያው ብንጋባ ምን ይመስልሻል አልካት? አዎ ድንገት ነው ያልከው? አይ ሳስበህበት አስቤበት መስዋም ታስተውሻለሽ አንን ቀን? አዎ እንዴት ነበር ግን ጥሩ ነው አቀራረቡ ጥያቄው? አዎ አሪፍ ነበር ግን አላመንኩም። አሪፍ ነበር ግን አላመንኩም። አላመንሽም? አዎ ከምር ነው አልሽው? አዎ አልመሰል ማለት እንዲህ ፈጥናል ብለሽ አላሰብሽም? ከዛ ጥያቄውን እስኪ ያልከውን ነገር እስኪ ልስማው። ለምሳሌ አስተውስና በአገር በጋምቤላ ቋንቋ የተመላለሳችሁት ነገር በልልኝ እስኪ። ጎሮቢኩን ታላሪያ ካላሪያ። እሺ ማለት ታላሪያ እንግዲህ ያለም ያርገው ሰርጋችሁን። ምክንያቱም አንድ አመት ሙሉ በኮሮና ምክንያት አልተያየንም። ስለዚህ በርግጠኝነት ያው እንደ መልስ ቆጠሩት የዛሬውን ቃለ ምልልስ። ስላየዋችሁ በጣም ደስ ብሎኛል። እኛም ደስ ብሎናል። በአዲስ ክለብ አገር ላይ እንደምትነግስ ተስፋለኝ። መልካም ምኞት ካላችሁ ዱላ መቻችላችሁ ኛሮቴ ለቤተሰብ ጋምቤላም ስለሚያዩ ይሄንን ሾ የሆነ ነገር ቢያቸው ናጋ ያሎንጊ ወይዳ ናጋ የኒሽያን ተሎይዳ ሎንከያ አው ጋቶችም ያው ጀሬለ ቻላሮ ኛሮን ባን ተሎይ ዳከየ ነው የንዶንገየ ጎነዮ ዶንገ የንቾ ጓዲት የን ስፔሻል የነ ይደንጋር ከኩረ ኒን ቲያን ወሮደ የሮከ ቡም ደ የለ ደጓ ወወንያም ቺሎይ ደት አንታ የማል ኦ ያው እንግዲህ ጋምቤላ ለብ ሰላምታ ነስተላልፋችሁ እንግዶች ስለሆናችሁ ከልብ ነው ማመሰግነው። እኛም እናመሰግናለን። ያው ልጃችንን ከነነን ያሳድግልን ብለናል። አሜን። በሚቀጥለው ስንገናኝ የኢትዮጵያ ኮከብ ተጫዋቾችን ይዘን እንደሚሆን ተስፋ አለኝ። መልካም ምሽት ብያለሁ ለታችሁ ለአንተ።